ፕሮፌሰር በየነ ጴጥሮስ ትውልዱ ለሀገሩ ቅድሚያ በመስጠት እንዲሰራ አርአያ ሆነው አልፈዋል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ፕሮፌሰር በየነ ጴጥሮስ በተለያዩ ዘርፎች ሀገራቸውን በቅንነት ማገልገላቸውንም ጠቅላይ ሚኒስትሩ ተናግረዋል። ከሰው መንጌ። ጠቅላይ ሚኒስትር አብይ አህመድ ፕሮፌሰር በየነ ጴጥሮስ በተለያዩ ዘርፎች ሀገራቸውን በቅንነት ማገልገላቸውን ተናግረዋል። ፕሮፌሰር በየነ ጴጥሮስ ትውልዱ ለሀገሩ ቅድሚያ በመስጠት እንዲሰራ አርአያ ሆነው ማለፋቸውን በማንሳት ትውልዱም የእርሳቸውን ትምህርት በመውሰድ ሀገሩን እንዲያገለግል መልእክት አስተላልፈዋል። በልፈታቸው የተሰማቸውን ሀዘን በመግለጽ ለቤተሰቦቻቸውና ወዳጅ ዘመዶቻቸው መጽናናትን ተመኝተዋል። ለትውልድ እድገት አበክረው የሰሩ በትጋት በሀገር ፍቅር የማይታሙ ታማኝ የህዝብ አገልጋይ ሆነው 75 ዓመታትን ያሳለፉ ታላቅ ሰው ናቸው። ከኚህ ታላቅ ሰው ትውልድ መማር ያለበት ሀገርን መውደድ፣ ቤተሰብን መውደድ፣ ተግቶ መስራትና እንዲህ ባለ ክብር ለመሸኘት መብቃት ታላቅ እድል ስለሆነ ይህንን ትምህርት ከሳቸው ሁላችንም መቅሰም ያለብን ባልተቤትና ልጆች ልትጽናኑ ይገባል። የሚያኮራ አባት የሚያኮራ አያት ስላላችሁ ሁላችንም ደሳቸው አገራችንን ወደን አገልግለን በክብር ለማለፍ እንዲያበቃን እመኛለሁ። የህይወት ታሪካቸውን ያነበቡት ወንድማቸው ዋቻሞ ጴጥሮስ ፕሮፌሰር በየነ በትምህርት ዘርፉ በርካታ ምሁራንን በማፍራትና በሽታዎችን ለመከላከል የሚያስችሉ የጥናትና ምርምር ስራዎችን በመስራት ለሀገራቸው ከፍተኛ አስተዋጽኦ ማበርከታቸውን ተናግረዋል። በኢትዮጵያ ፖለቲካ ሰላማዊ ትግል በማድረግ ማህበራዊ ፍትህ እንዲሰፍን በመስራት አሻራቸውን በማኖር አርአያነት ያለው ስራ ማከናወናቸውንም አብራርተዋል። በአዲስ አበባ ዩኒቨርሲቲ በመምህርነት በትምህርት ሚኒስትር ዴታነት እንዲሁም የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር በመሆን ህይወታቸው እስካለፈበት ቀን ድረስ ሀገራቸውን ማገልገላቸውንም አስታውሰዋል። ፕሮፌሰር በየነ ጴጥሮስ የፖለቲካ ህይወት እጅግ ልዩ ህይወት ነው። ኢትዮጵያ ፖለቲካ ውስጥ በእሳት የተፈተነ ላፍታም ያልተሸነፈ በመላው ኢትዮጵያ ለሶስት አስርት ዓመታት ያንጸባረቀ በፖለቲካ እሳት ተፈትኖ ያልተበገረ በሰላማዊ የፖለቲካ ትግል አሻራ አስቀምጠው አልፈዋል። በሀገራችን ለሶስት አስርት ዓመታት ሰላማዊ የፖለቲካ ትግልን በማካሄድ ስላበረከቱት አስተዋጽኦ በሀገር አቀፍ ደረጃ ብሔራዊ የእውቅና ኮሚቴ ተቋቁሞ በ2013 ዓ.ም የእውቅና ፕሮግራም ተዘጋጅቶ ሽልማት ተበርክቶላቸዋል። ፕሮፌሰር በየነ ጴጥሮስ ከ2012 ጀምሮ የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ምክትል ዋና ዳይሬክተርና ከ2014 ዓ.ም ጀምሮ ደግሞ ህይወታቸው እስካለፈበት ጊዜ ድረስ በዋና ዳይሬክተርነት ተቋሙን ሲመሩ ነበር። በፖለቲካው መስክ ንቁ ተሳትፎ ለማድረግ ፕሮፌሰር በየነ ለንባብ ጊዜ ይሰጣሉ። የሀገር ቤትና የዓለም ተለዋዋጭ የፖለቲካ ሁኔታን በመመርመርና በመተንተን የፖለቲካ አስተላለፍን ለይተው የትግል ስልትን ይቀመራሉ። በዚህ ስልት የፖለቲካ ፓርቲያቸውን ያደራጃሉ፣ ከሌሎች ፓርቲዎች ጋር ይደራደራሉ፣ ገዢው ፓርቲውን ይሞግታል። ፕሮፌሰር በየነ ጴጥሮስ የተወለዱት መጋቢት 1942 ዓ.ም በሀዲያ ምስራቅ ባዲዎቹ ሾኔ ከተማ አቅራቢያ ባለችው ገጠራማ መንደር ሲሆን የመጀመሪያ ደረጃ ትምህርታቸውንም በሾኔ፣ የመለስተኛ ሁለተኛ ደረጃ ትምህርታቸውን በኩየራ፣ ሁለተኛ ደረጃ ትምህርታቸውን ደግሞ አዳማ በሚገኘው የቀድሞ አጼ ግላውዲዮስ ሁለተኛ ደረጃ ትምህርት ቤት መከታተላቸውን የህይወት ታሪካቸው ያስረዳል። የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በስነ ህይወት የትምህርት ዘርፍ ያገኙ ሲሆን ሁለተኛ ዲግሪያቸውን በአሜሪካን ሀገር ዊስከንሲን የዶክትሬት ዲግሪያቸውንም ከዚያው ቱለን ዩኒቨርሲቲ ሰርተዋል። ፕሮፌሰር በየነ ጴጥሮስ ባደረባቸው ህመም በህክምና ሲረዱ ቆይተው መስከረም 7 ቀን 2017 ዓ.ም በ75 ዓመታቸው ከዚህ ዓለም መለየታቸው ይታወቃል።